السلام عليكم ورحمة الله وبركاته ودنا የተከበራችሁ የቻናሌ ቤተሰቦች ያሲን ነኝ ከያሲን ቴክ ዩቲዩብ ቻናል ዛሬ ገና ወደዚህ ቻናል የገባችሁና ለዚህ ቻናል አዲስ ሆናችሁ ካላችሁ እንኳን ወደ ያሲን ቴክ ቻናል በሰላም መጣችሁ በየጊዜው የሚለቃቸው ቪዲዮዎች እንዲደርሳችሁ ሰብስክራይብ አድርጉኝ እንዲሁም የደወል ምልክቱን ንኳት ወደ ዛሬ መረጃ ይሳልፍ በተከታታይ እየሰራው ባለው ቪዲዮዎች የዩቲዩብ ቻናላችን እንዴት ማሳደግ ወይንም ታላቅ ዩቲዩበር እንዴት መሆን እንችላለን በሚለው ዙሪያ ዛሬም በጣም ወሳኝ መረጃ ነው ይዤላችሁ የመጣሁት እሱም ምንድነው የኛ ቪዲዮ ዩቲዩብ ላይ ሰርች ሲደረግ እንዴት አንደኛ ላይ መምጣት ይችላል የሚለው እናያለን እንደምታውቀው ዩቲዩብ ላይ በርካታ ተፎካካሪዎች እንዳሉ ይታወቃል እኛ ስለ ምግብ እንሰራ ከሆነ ወይም ስለ ቴክኖሎጂ ስለ ፕራንክ እንሰራ ከሆነ ከኛ ጋር በጣም መፎካከሩ ሰዎች እንዳሉ ይታወቃል ግን የኛ ቪዲዮ እንዴት ከነዚህ ሰዎች ተሽሎ ዩቲዩብ ላይ ሰርች ሲደረግ አንደኛ ላይ ከሁሉ ሰው በላይ ሆኖ እንዴት እንዲታይ እንዴት ማድረግ እንችላለን የሚለው እናያለን እስከ መጨረሻ አብራችሁን በመቆየት እንድትከታተሉኝ ጋብዛለሁ ይህ አፕሊኬሽን አብዛኞቻችሁ ጋር ይኖራል ብዬ ተስፋ አደርጋለሁ ዋናው ግን መኖሩ ብቻ ሳይሆን አጠቃቀሙን ዛሬ በደንብ አሳያችኋለሁ እንዴት ይህን አፕሊኬሽን በመጠቀም ቪዲዮቻችንን አንደኛ ላይ እንዲመጣ ማድረግ እንዴት እንደሚቻል እናያለን የዚህ ቪዲዮ ለማውረድ ፕሌይ ስቶር ላይ ትገቡና TUBEBUDDY ብላችሁ ጽፋላችሁ TUBEBUDDY for Android የሚል ይመጣላችኋል ያንን ታወርዳላችሁ TUBEBUDDY ይህ አፕሊኬሽን ነው ቪዲዮቻችንን አንደኛ ላይ እንዲመጣልን ማድረግ የሚችል አፕሊኬሽን TUBEBUDDY ይባላል Play Store ለማይሰራላችሁ Google Chrome ላይ ተገቡና Play Store ለማይሰራላችሁ Google Chrome application ላይ ተገባላችሁ New tab ላይ ተገቡና TUBEBUDDY download TUBEBUDDY Android for application መጨረሻ ላይ APK pure ብላችሁ ሰርች ታደርጋላችሁ በነገራችን ላይ ማንኛውም አፕሊኬሽን በፕሌይ ስቶር ዳውንሎድ ማይደረግላችሁ አፕሊኬሽን በዚህ መልኩ ማውራት ትችላላችሁ download TUBEBUDDY Android app ትሉና መጨረሻ ላይ APK pure በማለት ሰርች በማድረግ ከAPK pure ዌብሳይት በቀላሉ የምትፈልጉትን አፕሊኬሽን ማውረድ ትችላላችሁ TUBEBUDDY አፕሊኬሽንን በዚህ መልኩ እናወርዳለን TUBEBUDDY አፕሊኬሽን apkpure.com የሚል መጨረሻ ላይ ይኖራል ትክክለኛ TUBEBUDDY አፕሊኬሽን ይህ ነው ማለት ነው 84 ሜጋባይት ነው ታወርዱታላችሁ በዚህ መልኩ ከጎግል ላይ በክሮም ተገቡና ከጎግል ላይ በዚህ መልኩ ታወርዱታላችሁ እኔ መጀመሪያ ስላወረድኩኝ አሁን በቀጥታ ወደ TUBEBUDDY አፕሊኬሽን እሄዳለሁኝ ምንም አይነት ኢሜል ፓስወርድ ምንም የምጠይቃችሁ ነገር የለም ኦሬዲ የኢሜል አድሬሳችሁን ከጎግል ላይ በመውሰድ ቻናላችሁን ያስገባዋል ማለት ነው ራሱ የአፕሊኬሽን ቀጥታ ትከፍቱታላችሁ ይሄን አፕሊኬሽን ከዛ ኮኔክት ዊዝ ጎግል የሚል ይመጣላችኋል ከጎግል ጋር ተታገናኙ ይሄ አፕሊኬሽን ቻናላችሁን ያስመርጣችኋል በነገራችን ላይ እንደዚህ አይነት አፕሊኬሽኖች ቻናላችንን ሃክ ያደርጉታል ምን ያደርጉታል የሚባለው ነገር ፓስወርዳችሁ ስለማታስገቡ አትጨናነቁ ምንም ችግር የለውም እናንተ ኢሜላችሁ ራሱ ከጎግል ላይ ነው እንጂ የሚወስደው ኢሜላችሁን ካገኘ የዩቲዩብ ቻናላችሁን ማግኘት ይችላል ይሄ አፕሊኬሽን በቀጥታ ይከፍቷል በዚህ መልኩ ይከፍቷል ማለት ነው ልክ ስከፍት ሁሉ ቪዲዮ እንደዚህ ያመጣልናል እኛ ዩቲዩብ ላይ የጫናቸው ቪዲዮዎች በሙሉ በዚህ መልኩ እናገኛቸዋለን እያንዳንዱ ማለት ነው አሁን እዚህ ጋር ነው እኛ ቪዲዮቻችንን መገምገም እንችላለን የኛ ቪዲዮ ምን ያክል ደረጃ ላይ ነው ያለው የትኛው ስህተታችን ሁሉ ነገር እዚህ ጋር ልክ ካስተካከልን የኛ ቪዲዮ ዩቲዩብ ላይ ከላይ ይመጣል ማለት ነው አሁን አንዱን ቪዲዮ ዝም ብዬ ስነካ አያችሁ 1 2 3 4 ያሉት በጣም ወሳኝ ነገሮች ናቸው እነዚህ ራይት መሆን አለባቸው አፕሎድ ሃይ ኳሊቲ ታምብኔል አለ አድ ታግ ቱ ታይትል አለ አድ ታግ ቱ ዲስክሪፕሽን ታግ ቱ ዲስክ እነዚህ ሁሉ ራይት መሆን አለባቸው እነዚህ ራይት ካሉኑ የናንተ ቪዲዮ በሰርች ላይ ከላይ ማምጣት ቻንሱ በጣም ጠባብ ነው ማለት ነው በጣም ጠባብ ነው የሚሆነው ስለዚህ እነዚህ ነገሮች እንዴት ራይት እንደሚሆኑ እናያለን ከመጀመሪያው ነው የምንጀምረው ሃይ ኳሊቲ ታምብኔል ከምለው ስንጀምር ሃይ ኳሊቲ ታምብኔል እንዴት እንደሚሰራ ባለፈው ቪዲዮዬ ሰርች የላችሁ ነበር እንዴት ጥራት ያለው ቪዲዮ ታምብኔል በኮምፒውተርም በስልክም
በስርዓቱ መታየት የሚችል ታምብኔል ወይም የፊት ለፊት ፎቶ እንዴት እንደምንሰራ ባለፈው አሳይቻችሁ ነበር በቪዲዮ ማለት ነው። ያን ቪዲዮ ማየት ትችላላችሁ። በእርግጥ ግን ዛሬም በሃይላይት አሳያችኋለሁ። ሃይ ሬስ ታምብኔል ለመስራት ፒክሴል አፕ አፕሊኬሽን መጠቀም ይኖርብናል። የምንፈልገውን ፎቶ መጀመሪያ ካዘጋጀን በኋላ ያንን ፎቶ ፒክሴል አፕ አፕሊኬሽን ላይ በማስገባት የተለያዩ ቴክስቶችና ፎቶዎችን በማስገባት እንዲሁም ዳውንሎድ ሴቭ ስናደርግም ሃይ ኳሊቲ ሴቭ በማድረግ አሪፍ ጥራት ያለው ታምብኔል ማዘጋጀት እንችላለን። ፒክሴል አፕ በመክፈት ከላይ ያለችውን 3 ነጥብ በመንካት ይህ አፕሊኬሽን እጅግ ወሳኝ ነው ታምብኔል ለመስራት እንዲሁም የተለያዩ ከቨሮች ፎቶዎችን ለማዘጋጀት በጣም ወሳኝ ነው። 3 ነጥብ በመንካት ኢሜጅ ሳይዝ እናስተካክላለን። የታምብኔል ኢሜጅ ሳይዝ ከስተም የምትለውን ስናገኝ ራሱ ዩቲዩብ ታምብኔል የሚል አማራጭ እናገኛለን እዚህ ውስጥ ማለት ነው። 1280 በ720 ይሄ ነው ትክክለኛ የዩቲዩብ ታምብኔል ወይም የፊት ለፊት የኛ የቪዲዮቻችን የፊት ለፊት ፎቶ በዚህ ሳይዝ ነው የሚሰራው። በዚህ መልኩ የናንተ የምትፈልጉትን ፎቶ ማስገባታችሁ ሊሆን ይችላል፣ ጽሁፍ አስገባታችሁ ትልቅ ጥራት ያለው ታምብኔል መስራት ትችላላችሁ ማለት ነው። ሴቭ ስታደርጉም በዚህ መልኩ ሃይ ኳሊቲ ወይም ቬሪ ሃይ የሚለውን በመንካት ሴቭ ማድረግ ትችላላችሁ። አሁን ኦሬዲ ታምብኔል ሰርተናል። የታምብኔሉን ግምገማ አልፈናል ማለት ነው። ቀጣይ ደግሞ ወሳኝ ነገር እጅግ ወሳኝ ነገር ታግ ቱ ዩር ታይትል የቪዲዮቻችን ርዕስ እንዴት ታግ መጨመር እንችላለን። ታግ ማለት ወሳኝ አንድ ቪዲዮ ሰርተን ታይትል ስንመርጥ ታይትል አመራረጣችን በጣም ጥንቃቄ ሊኖረው ይገባል። በጣም የተመረጠ ቃላት መሆን አለበት። ከሌላው የተለየ መሆን አለበት። በሰርች የሚገኝ ቃል መሆን አለበት። ይሄን ለማድረግ መጀመሪያ ማድረግ ያለብን የኛ ቪዲዮ የምናስተምረው ስለ አፕሊኬሽን ከሆነ የቪዲዮቻችን ርዕስ አሪፍ ርዕስ ከመረጥን በኋላ ለዛ ርዕስ የሚሆን ታግ እንዴት እንፈልጋለን በሚለው ክሮም ላይ ተገቡና በድጋሚ rafi_tags.io.generator ብላችሁ ሰርች ታደርጋላችሁ። በጣም እጅግ ጠቃሚ ነገር ነው። ይህ ነገር ለቪዲዮቻችን ታግ በቀላሉ ሰርች አድርጎ ያገኝልናል። አሪፍ ብዙ ታጎችን እጅግ ምርጥ የሆኑ ታጎችን ያገኝልናል ይህን ዌብሳይት በምታዩት መሰረት rafi_tags.io.generator ብላችሁ ሰርች ስታደርጉት ራሱ ያመጣላችኋል። በነገራችን ላይ የአማርኛ ቪዲዮ መስሩት ከሆነ ምንም ችግር የለውም መጠቀም ትችላላችሁ። ይህን ነገር ቪዲዮቻችሁ ታግ መፈለግ ትችላላችሁ። እዚህ ላይ ለምሳሌ አንድ ቪዲዮ ታግ መፈለግ ፈለኩና እዚህ ላይ ፓወር ዳይሬክተር አፕ ቱቶሪያል የሚል ቪዲዮ ሰርቻለሁኝና ለዛ ቪዲዮ የሚሆን ታግ እየፈለኩኝ ነው። አሁን ፓወር ዳይሬክተር ቪዲዮ ኤዲቲንግ አፕ ቱቶሪያል ብዬ ሰርች ሳደርግ እጅግ ምርጥ የሆኑ ታጎችን ያመጣልኛል ሰርች አድርጎ ይህ ዌብሳይት። እንደምታዩት አንድሮይድ ቪዲዮ ኤዲቲንግ፣ ቤስት ቪዲዮ ኤዲቲንግ፣ ፓወር ዳይሬክተር ቪዲዮ ኤዲቲንግ ኦን አንድሮይድ የሚል ማአት ታጎችን አገኘሁ ማለት ነው። አሁን ይሄንን ታግ ኮፒ በማድረግ ከስር ኮፒ የሚል ይታያችኋል። ኮፒ በማድረግ ወደ ዩቲዩብ ቪዲዮ መውሰድ ይኖርብኛል ማለት ነው። ዩቲዩብ ቪዲዮ በዩቲዩብ ሰርች እንዲመጣ እንደዚህ ነገሮችን መጠቀም የግድ ይላል። ወደ TUBEBUDDY አፕሊኬሽን ገባና ቪዲዮ ላይ ይሄንን ታግ ማስገባት ይኖርብኛል ማለት ነው። ቀጥታ ፓወር ዳይሬክተር ቪዲዮ ኤዲቲንግ አፕ የሚል የሰራው ቪዲዮ ላይ ታጉን አስገባለሁ። ቀጥታ ቪዲዮን በመንካት ኤዲት በማድረግ ዲስክሪፕሽን ውስጥ በመግባት ዲስክሪፕሽን ላይ በመግባት አሁን ያመጣሁትን ታግ ዲስክሪፕሽን ላይ ፔስት አድርጓለሁኝ። ዲስክሪፕሽን ላይ እንገባለን። ያመጣሁትን ታግ እዚህ ዲስክሪፕሽን ላይ ፔስት አድርጓለሁ በሙሉ ማለት ነው። እና ይሄ ታግ ለቪዲዮዬ በጣም ወሳኝ የሆኑትን ኪወርዶች ስለያዘ እዚህ ጋር ፔስት አድርጓለሁ። ከዛ እዚህ ጋር ፔስት ያደረኩትን ኪወርዶች ከውስጡ የተመረጡ የተወሰኑ 5-6 የሆኑ ኪወርዶችን በመውሰድ በድጋሚም ከስር ታግ ላይም አስቀምጣቸዋለሁ ማለት ነው። አንድ በአንድ ይህ የቪዲዮቻችን ሰርች ሲደረግ እንዲመጣ ከሚያረጉ ነገሮች እጅግ ወሳኙ ይሄ ነው። አሁን ቀጣይ ማድረገው የቪዲዮዬን ወሳኝ የሆኑትን ኪወርዶች አሁን አስደናቂ ቪዲዮ ኤዲቲንግ ፓወር ዳይሬክተር አፕ አጠቃቀም ነው ማለት ከዚህ ውስጥ ኪወርዶችን ቢያንስ ሁለት ኪወርዶችን መውሰድ አለብኝ። ለምሳሌ አስደናቂ ቪዲዮ ኤዲቲንግ እና ፓወር ዳይሬክተር አፕ የሚሉት ሁለት ኪወርዶችን ወስድና የመስላል ምልክት በማስገባት እዚህ ጋር እጽፋለሁ። ምንም ስፔስ መስጠት የለባችሁም። ይህ ማለት
ታይትል ውስጥ ማስገባት ማለት ነው የምንጠቀመውን ታግ በታይትል ውስጥ ወይም በሪሳችን ውስጥ ለመጠቀም ይረዳናል አስተናጋጅ ቪዲዮ ኤዲቲንግ እንዲሁም ፓወር ዳይሬክተር አፕ ብዬ ሁለት ኪወርዶችን ወይ ወሳኝ ቃላቶችን ወስጄ እዚህ ላይ አስገባለሁኝ ከፈለኩ እንግሊዘኛውንም ወሳኝ ፓወር ዳይሬክተር ቪዲዮ ኤዲቲንግ አፕ ብዬ እዚህ ጋር አስገባለሁኝ ማለት ነው እናንተ ያው የቪዲዮዎችን ሪስ የምትጠቀሙት እኔ የራሴን የቪዲዮን ሪስ ነው የተጠቀምኩት ማለት ነው በዚህ መልኩ ታስገባላችሁ አሁን እነዚህ በዚህ በመስላል ምልክት አስገብተን የጻፍነው ታግ ወይም ኪወርድ በትክክለኛ ዩቲዩብ ላይ ሰርች ሲደረግ ቻናላችን ከላይ እንዲመጣ የሚያደርገው ወሳኝ በጣም እጅግ ወሳኝ ነገር ነው ማለት ነው ይሄ ከዛም ከላይ ቀደም ከክሮም ላይ ኤዲት አድርጌ ያመጣውትን ኪወርዶች ወይም ታጎች እዚህ መጨረሻ ላይ ታግ የሚለው ላይ ፔስት አደርጋለሁኝ እንደዚህ ካረኩ በኋላ አንድ ባንድ ኮፒ ወይም ካት ያረኩ አስተካክላቸዋለሁ ምክንያቱም የኤክስ ምልክት ከፊት መምጣት አለባቸው አንድ ባንድ ነው መሆን ያለባቸው ካልሆነ ይደራረቡብናል ማለት ነው በዚህ መልኩ አንድ ባንድ ሁሉንም እዚህ ጋር አስቀምጣለሁኝ አሁን ታግም አግኝቻለሁኝ ታይትልም አግኝቻለሁኝ አሁን ወደ TUBEBUDDY አፕሊኬሽን በመመለስ ቪዲዮን እንደገና አናላይዝ አድርጓለሁ ወይ ቼክ አድርጓለሁ የሰራው ትክክል ነው ታጉ ዲስክሪፕሽን ላይ ያስገባሁት ሁሉ ነገር ትክክል ነው የሚለው አሁን አያችሁ አድ ታግ ቱ ታይትል የሚለው አልመጣልኝም ኤክስ ነው ማለት ነው ፌል አረገብኝ አድ ታግ ቱ ይቀራኛል የሚቀረኝ ነገር አለ በድጋሚ ወደ YT ስቱዲዮ አፕሊኬሽን መለስና ሁለት ኪወርዶች ናቸው ብዬ የወሰድኳቸው ሁለት ቃላቶች እዚህ ውስጥ አሉ ፓወር ዳይሬክተር አንድሮይድ አፕ እና አስደናቂ ቪዲዮ ኤዲቲንግ አፕ ሁለቱም በመውሰድ እንዴት አደርጋለሁ ከታች ታግ ላይ አስቀምጣቸዋለሁ ሁለቱንም በስርዓቱ ተከታተሉኝ ውድና የተከበራችሁ የቻናሌ ቤተሰቦች እዚህ ጋር ያስቀመጥኳቸው ሁለቱም ቃላቶች አሁን ከሪሴ የወሰድኳቸው ወሳኝ ናቸው ያልኩት ኮፒ አድርጌ እንደገና ታግ ላይ አስቀምጣለሁ ማለት ነው ከስር ታግ ላይ ሁለቱንም አስቀምጣለሁ አሁን ቪዲዮ ኦሬዲ ተስተካክሎልኛል ማለት ነው ምንም አይነት ስተት የለውም ሰርች ሲደረግ ከላይ የመምጣት ቻንሱ ወይም ከሌሎች ተፈካካሪዎች የተሻለ ቪዲዮ ወይም የተሟላ ቪዲዮ ነው ማለት ነው በዚህ መልኩ እንደዚህ አስተካክላለሁ ታግ ላይ ማለት ነው አሁን ቀጥታ ሴቭ አደርጋለሁኝ ይሄን ሴቭ ካደረኩ በኋላ ወደ TUBEBUDDY አፕሊኬሽን በመመለስ በድጋሚ ቪዲዮን አናላይዝ አደርጋለሁ ማለት ነው እንደገና ወይንም ቼክ አደርጋለሁ ትክክል ይሁን አይሁን እንደገና ቼክ አደርጋለሁ በዚህ መልኩ ማለት ነው አሁን ሳደርግ ታዩታላችሁ አሁን ሁሉ ነገር አስተካክያለሁኝ ምንም ኤክስ የሚሆነው ነገር ይኖር በያላስሱም አያችሁ ታግ ቱር ታይትል የሚለው ራይት ሆኖልኛል አፕሎድ ሃይ ኳሊቲ ታምብኔል የሚለው ራይት ነው ታግ ቱር ዲስክሪፕሽን የሚለው ራይት ነው አሁን ይህ ቪዲዮ የተሟላ ነው ማለት ነው ከሌሎች ተፈካካሪዎች ጋር የመፈካከር ቻንሱ ሰፊ ነው ሰርች ሲደረግ ከላይ መምጣት ቻንሱ እጅግ ሰፊ ነው ይሄንን ቪዲዮች ሰርች አድርጋችሁ ቼክ ማድረግ ትችላላችሁ እናንተም አሁን አራቱም ራይት ስለሆኑልኝ ሌሎች ነገሮችም አሉ ግን በዋነኛነት እነዚህን አራቱን ካስተካከልን የኛ ቪዲዮ ከላይ መምጣት ቻንሱ በጣም ሰፊ ነው ማለት ነው በዚህ መልኩ የራሳችሁን ቪዲዮ አስተካክላችሁ ከሌሎች ተፈካካሪዎች የተሻለ ዩቲዩበር ባትሆኑ ራሱ የተሻለ ተፈካካሪ በመሆን የእናንተ ቪዲዮ ከሌሎቹ ራሱ ባይሻል ከሌሎቹ እኩል ከላይ ሰርች ሲደረግ የሚመጣ ቪዲዮ መሆን ይኖርበታል ማለት ነው ውድና የተከበራችሁ የያሲን ቴክ ዩቲዩብ ቻናል ቤተሰቦች ይህን ቪዲዮ አይታችሁ ከተመቻችሁ ላይክ ግጩን ሼር አድርጉ ለሌሎችም እንዲደርስ በተለይ ጀማሪ ዩቲዩበሮች በጣም ብዙ ስላሉ አሁን ለሌሎችም ጀማሪ ዩቲዩበሮች አድርሱ እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ